ከውቶች ይታሰሩ ተሰተው ሆይ ይሰጡ ተሰተው ገለባ በፊታቸው ይሰጡ የተባሉ እግራቸውም ግጠሽ አጠፋ የተዘሩትን አትክሎች አጠፉ ተብለ ይታሰሩ የተባሉ በምን እኩል ነው አይ ይሄ እኮ ቀድሞ ነው የተነገር ነው ግን ህብረተሰቡ መብቱ አይታፈንም ህብረተሰቡ ራሱ መብት ራሱ ይግዛው ተብሎ እኛ ተብሎ ነው እንጂ ብዙ ጊዜ ሲወጋ አርከና ፈረሱ አታክልት በሉ የሰውል በሉ እየተባለ ውሳኔ መጀመሪያ ተነግረናል ግን አሁን አይ መብቱን ህዝቡ ራሱን ራሱ ያስተዳድር እንጂ እነሱ ውስጥ ጠለቃ አንገባም ብሎ መንግስት እያስተዳደረ ነው ይሄ ብዙ ጊዜ ነው ይሄ የተወራ እንግዲህ የምናወራው ስለ ልቅ ግጦሽ ነው ልቅ ግጦሽ ቢከለከል ምን ችግር ያመጣል የሚያመጣው ችግር ከብቶች በወቅቱ የሚበሉት አያገኙም እንደገና በሜዳ ኩበት ሊገኝ አይችልም ደግሞ መፍትሄው በእርግጥ ልቅ ግጦሽ ቢከለከል ከብቶች ይወፍራሉ ብናስራቸው አስረን ብንቀልብ ከፍተኛ ገበያም ይሰጡናለኝ ለእኛም ጥሩ ምቾት ነገር ይፈጥሩልናል እኔ የምለው አሰፋ አዳለው ከብቶቻችን እንሰር ልክ ግጦሽ ይከልከል እንዳለው እውነቱን ነው ከብቶቻችን አስረን ብንጠብቅ ልጆቻችን አትምርቱ ይሄዳሉ ከብቶቻችን አጣህ ይድናሉ እኛም ማመንከልከል እንድናለን እንዴው ልጆች አትምርቱ ሲሄዱ ስረን ትቸ ከብት ለከብት ይያልኩ እኔም ተሰቃይቻለሁ እንዴው ከከብቶቼ ኋላ ፈትቼ እኔም በወጉ ኋጣጥቼ እንትን ብዬ ስረን ሰርቼ ልጆች እስተሚመጡ ሀቤት እንትን ይያልኩ ነው ብንቀልብ ለመቀለብ እኛ ተገደን ሳይሆን ተሰባስበን ተመካክረን ጥሩን መፍትሄ እንድናገኝ ይመቸናል እንደገና አስረን ብንቀልብ ጥሩ ውጤት ሊሰጡን ይችላል እንደገና አስረን እንቀልባልነ ደግሞ በወቅቱ ለነሱ ጥሩ ጥሩ ምግቦችን መሰብሰብ እሚያንሰነም ሆነ ደግሞ ሌላ ተጨማሪም በገበያ ላይ ገስተን መጨመር ይገባናል እንደዚህ አርገን ያዝናቸው ጥሩ ገቢ ሊሰጡን ይችላሉ እሺ እኔ የምለው የከብት መኖ ሲከለከል ይቅር ሲባል የከብት መኖ ይከልከል ይቅር ሲባል ገለባ ቆጥቦ ማብላትና ለእንዳንሰን እንትን ብለን ክል አድርገን ቆጥበን መስጠት ያለን እንደዚህ አድርገን የለላቸው በሰዓቱ ሀል ገዙ ሀምን ያገኛሉ ግዙ እንዳይባሉ ደግሞ ከብት እጅ ያላቸው መሬት የለላቸው አሉ እነዚያ ሀምን አምተው ነው ያንን ገለባ የሚገዙት እህል አቅርተው እንደገዙት መሬት የላቸውም በከብት ነው የሚስተዳደሩት ስለዚህ ይሄን መንግስት አውቆት እንትን ብሎ ቢሆን ቢደራጅና እንትን ሲል በዚህ ተባካች ይሄንን እንደዚህ አርገን ተዋይተን በቀበሌም ሆነ በአንተኑ ሁኖ ገለባ ለገዛ ያ አወቀ ነይ ግሽ ብሎ ይነበረ አሁን 700 ብር ይለኛል እኔም ዝም ብዬ ጨንቆኛል እንዴው የሰማችሁበት እንዳለ ብታመላክቱኝ በእናንተ እንዴው ነው እንጂ እንዴው ዘንድሮ ማድገውን ምን አባቱን ስገለባውስ ጠፍቶ ያለ
ደሞ ቢራራ ገለባ አለ ብሎ ይነበር ሐሱ ደሞ እጀ ነበር ያው ታንሰኛለች ትንሽ ናተኝ ምን አረጋታለሁ አዲያ ያችነኑ ዝም ብዬ ልግዛት እንጂ ለለቱ ለከብቶች ፍጀቷ ምን ያህል ምን ያህል በቃ ምን ያህል ለከብቶች ቀለብ ይፈጅብናል ምን ተ ወያይተን እዛ በኋላ ከብቶች ደሞ ከበዙ ደሞ ከብቶችን እየቀነስነ መኖን ከከመርነ በኋላ ከመቼ እስከ መቼ ለከብቶች እንደኛ ቀለ ፍጆታ እንደምናስበው ሁሉ ለከብቶችም ደግሞ ከመቼ እስከ መቼ ከሰኔ እስከ መስከረም ከመስከረም ወዲያ ደግሞ ከመስከረም እስከ ሰኔ የሚለውን ለከብቶች ቀለ አስበን አልፎም ደግሞ እዛ ሀኛ ከለለነ ካካዩ ሰብሰብ ብለን ከሚተርፈው ሰው ገዝተን አንዷን ጥጃሽተን አንዱን እና ሁለቱንም ያው እንደያቅማችን ከውቱን እንዲዳብርና ስጋ እንዲዝልን ወተቱንም ጥቅም ደግሞ ለኛ እንድናገኝ ማድረግ ነው። ያንም እና ያደርገው በመንደን ነው አካባቢው ህብረተሰቡ ተሰብስቦ ተማምኖበት ሌላኛው ደግሞ አንድ ከብት አሁን ዛሬ የሚሸጥበት ያለ የታሰረ የደለበ ከብት ከ4000 እስከ 5000 5 እስከ 9 ይሸጣል። እኛ ግን አብስተን 78 ከብት ያዝ ነው። ዛሬ እበቱም እንኳን የዛን ያለ ነው። ጥበቀው ካልሆነ በስተቀር ምን ተጠቀመው በገበያ ሙሽፍ ጆታ ሆነ በሽያጭ ሆነ በርሻም ሆነ አባጭር ነው። ሌላው ደግሞ የወተት ዝርያ በቃ የወተትን ዝርያ አምስት እገታው ለምሳሌ ሲወንድም ቢኖረው እኔ አንድ ቢኖረኝ ያንዷን አምስቷ ሲሆን ጥፍት አደርጋለች ያለዛም ትበልጣለች። ለምን ስለበላች ለከ ግጦሽ ይከልከል ሲባል ለከብቶቻችን ሳንሰበስብ ለለቱ አስረን ምን ልንሰጣቸው ነው? ዙሮስ እንደውም የዳህደን ኩበት ምን ለቅመው መሃመኑስ ልንለቅመው ነው? እንዴት ብለንስ ልንኖር ነው? ይሰብሰብ ይሄ ሲባል ህብረተሰቡ ሳይመክርበት እና እንትን ሲል ከብቶችን አስሬ አልሰበሰብኩላቸው የሚበሉት ዙሮ ደግሞ ኩበት ሜዳ አልተለቀመ ምን ሊማገር ነው? ግጦሽ ከብት በማሰር ጥፍጥፍ ከም እየጠፈጠፍኩ አጠራቅም ያለሁ ከብት የሌላቸው ግን ዛሬ በማገዶ ችግር እየተንጓለሉ የሚማግዱት አተው ዛዲያ ስለዚህ ህብረተሰብ ወጥቶ ተማክሮ ያላረገው ነገር ችግሩ ብዙ ሆኗል። ከብታ ታሰረ እንኳን በገጠሩ የከተማው መጥቶ ለቅሞ ነበር የሚያድር ለማብሰያ። እኔ ግን ከብቶችን አሰርኳቸው ብዙ ጥቅም አግኝቼባቸዋለሁ። ሌላው የሚወስደውን እኔ እየጠፈጠፍኩ በሩቅ በፀሐይ በንፋስ ሳልንከላታ እዚኸው እየለቀምኩ አጠራቅም ያለው ለክረምትም ለበጋም። ዛሬ ሰነ ከብቶችም እበታቸው የላቸው አረግ ወይ ጉድ። እንዲያው ይሄ ማን እናንተ እንዲያው ላጓጣቸው ነው እንዴት ነው እናንተ? አረ ወይ ጉድ እየቀደም እንዲህ ብሎ ከብት መረቅ። አረ አረግ እንዲያው ልጆች እንዴት ተታረጉ ይሻላል። እንዲያው አስራችሁን እንዲያው ልቅ አስድ ብትሰዷቸው ይሻላል። ዛሬ ኩበት ማመቻላተኝ። አረ አረ ያዛ የሰሞንበት እንዲያው ባዶ ነው። ለወረጃው ልጆች እንዲያው ልቅ ግጦሽ እንዲያው ያው አስሮ መቀለቡ ይሻል ይሆን? እንዲያው እንደላርገ እናንተ እንዲያው ቀበሌውም ምኑም እንዲያው ተወያይቶ የሚያደርገው እንዳለ እንጂ እንዲያው እጅ እግር ያጣ ነገር ነው የሆነ የከብቶች ነገር። አረ ወይ ጉድ! አሁንም ደግሞ መስገነው እያበሰልኩባት ነው እያበሰልኩባት ነው። አሁን ይኸው አጥሞ ጥቅሙ ጉዳቱ ነው እንጂ ጥሩ ነው። ያው ከብቶች መረቁ ግን በጣም ያሳዝናል። የጊዜው እቅድ እንጃ። እንዲያው እኛው በእኛው ደግሞ ተፈፋ ብለን የምናደርገው እንዳለን እንጂ ያው ባለሙያ ጋር ይሆን እቅዱ ግን እንዲያው
አንሷል በጣም እንዴት ይያረኩ ማበስልባትን አይው እቅዱ ወሳ ሳር ሲጠፋ እንደምሆን እቅዱን እንጃ እንደዚህ ጠቅሞ ብዙ ነበር ይሄው እንዴት ይያረኩ ቀድም ሰብስቤ ከብቶችን አሁን ይሄው አበስልባት አለሁ ለምግብ ይሄው ነው እስተ ዛሬ ያጠራቀምኳትን ኩበቴን እንደ ልቤ ማግጀ ነበር አሁን እንግዲህ ምን አባቴ አምጥቼ ነው ማግድ እዚህ ከብት ችግር ራባቸውና ሀምን አምጥተው ይጣሉት ዛሬማ የሚለቅሙትም አጡ እንዲያው ምን አባቴን አምጥቼ እንግዲህ እንደ ልቤ ማበስል እስተ ዛሬ አበሰልኳትን ይሄው እንግዲህ ጨረስኩ ላሚቱን ላሜን አሰሪ ደነቆረችብኝ ልክ ግጦሽ ተከለከለ ተከለከለት አስራ የውላሚቱን አስሪ ደንቁራ ቀረችብኝ። ከምን ትታሰር? አልወልድልኝ አለች አልሰረርልኝ አለች። ለእሷ ግን ምቾት አግኝታልኝ ነበር። ግን አንዲቱ ሁለት የምትሆነው ሁለቲቱ ሶስት የምትሆነው ቁማ ቀረችብኝ እና ያው እንደዚያ ነበር እኔም ይመስለኝ በቃ ገለባውም ያው በያቸው ሆነች በመቆንጠር በመስጠት የነውም ደም ተዝናንታ እንዲና እንዲህ ብላ ተዝናንታ ብትገባ ጥሩ ነበር። እሷም ያው መቼም ለእነሱ ግን ለእሷ ምቾቱ ታስራ ብትቀለም ነበር ጥሩ። እሺ ከውቶይ ግጧቸው ማጣበቡ በእርግጥ እንትን ነው አልተጣበበም። ግነት ይህንን ከውቶችን ስማቸውን አስረስጌ የምንጠራቸው ጠልተናቸው አይደለም። ለእኛ በጣም መሪ ጠቃሚያችን ናቸው። ግነት የዚህ የእነሱን ችግር የምንፈተው ህብረተሰቡ በአንድ ላይ ሁኖ ነው። አሁን እኔ የምለው ስለዚህ ስለ ከውቱ ስለ ግጦሽ ማጣቱ ስለ መታሰሩ ሁልጊዜ ባለሙያ ይመጣል ይጠይቀናል። ሁልጊዜም ይመጣል ሁልጊዜ ነው የሚመጣ መጠየቅ መፍትሁን እዞ መሄድ መጥቶ ጠይቆ መሄድ እንጂ መፍትሄ የለውም። እና ዛሬ አንቺ ምን ይመስልሻል? እንደኔ መፍትሄ መስሎ የሚታየ ህብረተሰቡ ተሰባስቦ ቢወስን። ህብረተሰቡ ብቻውን ምኑን ይወስነዋል? ባለሙያ ታክሎ ይሄ በዚህ የሚለው አላገኘ። እሺ ስለዚህ የባለሙያ እገዛ ያስፈልገዋል እንጂ መሰብሰብ የራሱ ስለሆነ የራሱ ነገር ስለሆነ ራሱ በራሱ ነው መስራት ያለበት። ህብረተሰቡ ተሰብስቦ አልወሰነው ይሄ በዚህ ቢሆን ይሄ በዚህ ሆኖ አልተመካከረ እና የባለሙያ እገዛ አላገኘ። ሁልጊዜ መሰብሰብ ሁልጊዜ መጠየቅ ነው እንጂ ምንም መፍትሄ የለውም። እንግዲህ የምናወራው ስለ አዋ ኮኪት የውሃ ችግር ነው። ምክንያቱም ይህ አካባቢ ክረምት ውሃ ይተኛበታል፣ ብዙ ሰብሎችን ያጠፋል፣ በበጋ ወራት ደግሞ ይደርቃል። እንደ ሽንኩርት፣ እንደ አጃ፣ እንደ ቲማቲም የመሳሰሉትን እህሎችን በጣም ይቀንሳል። በአማካይ ደግሞ ከብቶችንም የከብቶችንም ግጦሽ ተኝቶበት ስለሚከርም በጣም ችግር አለ። በጣም ችግር እንደገና ክረምት ይተኛል፣ በጋ ደግሞ ያቋርጣል። ብዙ ሰብሎች አሁን ከስረው ነው ያሉ። እንደነ ሽምብራ፣ እንደነ ቲማቲም፣ እንደነ አጃ፣ እንደነ ሽምብራ፣ እንደነ ጓያ እናበቅል ነበር። ዛሬ ግን በውሃ እጥረት እነዚህ የዘራናቸው አዝርዕቶች ከፍሬም እየተጓደሉ እነሱም እያረሩ ነው ያሉ። በውሃ እጥረት ደግሞ ሀንሰሶች ደግሞ ኑር እየተገፋ ደንበሩ እየተጣበበ እኔ ይህን አርስ እኔ ይህን አርስ እየተባባለ ህዝባችን አጣቧቸው በራብ ችግር እንሰሶች ሊሞቱ ነው። እኔ የምለው ምንድን ነው የከውቶች ጉዳይ ነው። በከውቶ ባለው ነገር ክረምት በውሃ ይጥለቀለቃሉ፣ የሚበሉት የሚቀምሱት ያጣሉ። በጋ አዝመራ ተዘርቶ ታስረው አደጃፍ ይውላሉ። እንደኛ ቀበሌ ተጨባጭ ሁኔታ ክረምት ውሃ ይጥለቀለቃል፣ ሰውም በጣም የመድረሻ ያለሽ ይላል፣ ከብቶችም መድረሻ ያጣሉ።
يا نبرة سو انديت لون دم مس نبرة سو تسب سبو لزواس من ما درج على بن كرم تلهي عدا قالي مت علي شيء شلان سولي بلا بني شلاني إن ساتو اللي موتا اللي موتوا يشلالو بلو نبرة سو تايتو موسنا على بيت لمن خلا يتوسنا لين يتجب بس على دلنا كاتش توسنا نمري على بيت نو بيبال يا يوم ترم بزات على كزيان بشاغر يغربت كابلو شالو يغربت كابلو شالو يا وندري بانسي فاترا ندر بغبري لالو نصب بغالي يسكر ربنا تنشو يو هاش غرالنجي يو هاي رساتشو اسكال توش يو شاتكال تاون هاي رسات نشن كرتنا انت بلدتش فرشن كرت سلزي يو ندزي فابناغي هلوم هلومر تجيري ابرا يدغي هرنب ሞተሩ መዚያው ተጠምዶ ውሃ ያለቀበት ነው ያለ ስለዚህ እንኳን ያው ለልማት አሳዎች አሳዎችም ሁላ እኮ እንኳን ያው መድረሻ ተው ቅድም ርቡዲዮና ሳለ ያሳም ርባታ ሁሉም ነበር ስንት ስንት ነገር ነበር አሁን እንኳን አሳ ሊረባበተኝ እነ ልማታችንም ያው አስቸግሮ ነው ያለ ለዚህ ግን ምን ማረግ ይሻላል ከሚለው ላይ ህብረተሰቡ ተገናኝቶ ያው ምናልባች ያው ጉባኤው እቅድማስ እና መወሰን ይቻላል ያለዚያ ማሻገር ደሞ የሚቻል ከሆነ ያው እንደ መንግስትም የሚተባበረነ ከሆነ ርብን አቁሮ ያው ጥቅም ስለዚህ ተሰባስበን ይሄንን ችግራችን ከፈታነ ውሃንን ባግባቡ ያው ተራ በተራ ውሃ ባለበት ወቅት አንድ ባንድ ተጥጠመድም ያው ወጥረት የለውም ውሃ በቀነሰበት ወቅት ግን ምናልባት ተመዳርቡ የኔ የኔ ተባብሮ ተሸማምቶ ከማጠጣት ይልቅ የው 5 ሞተር አንድ ቀን 5 ሞተር አንድ ቀን እንደ ለማቱ ብዛትና መቀነስ ቢጠጣ ሁሉም የለማት ተካፋይ ይሆናል ሞተሮች ይበዛሉ ከዛ ምንድነው መሆን ያለበት ህብረተሰቡ ተዋይቶ በፈረቃ ወይም ሽንኩርት ይተከል ሽንኩርት የሚተከል አዝመራ ውሃም ይፈጅ ከሆነ ጠቅላላ መሆን ያለበት አጃ ወይም ሽምብራ ሌላ አሁን ማይፈጁን አትክልቶች ህብረተሰቡ ተዋይቶ መወሰን አለበት ለምን ህብረተሰቡ የወሰነው ከታች ወደ ላይ ነው መሄድ ያለበት ህብረተሰቡ በዝቀን በዝንቀን ከሌ በዝንቀን ከሌ በዝቀን ከሌ በዝቀን ከሌ ተብሎ ተራ መግባት አለበት ከዚህ ከታች ስለተወሰነ ያን ተራውን ጥሶ ያጠጣ አካል ቢኖር ለምሳሌ አሁን እንደኔ እኔን አስመስዬ ቦስደው እኔ ሰርቄ ባጠጣ ቢወሰን የተወሰነውን መክፈል አለብኝ ማን ተሰብስበነዋ በእኔም ባለውበት የተወሰነ ስለሆነ እና ተይውላሉ አሁንም ደሞ የዚህን ጉዳይ ስለንሰሶች ህብረቱ ከቦ እንዲፈታ ያረጋዋል ቢፈታም ደሞ ባለሙያ ታክሎ ነው እንጂ ብቻውን አይፈታውም ህብረተሰቡ እና አሁንም ህብረተሰቡ ላይ ባለሙያ ታክሎ እንዲፈታው ይሆናል ያው እንግዲህ በዘንድሮ ወቅት የአፈርና የውሃ ጥበቃውን ለማካሄድ ወይም ለማከናወን ያው እርከን ስራ ጠራ አንድ ላይ ተጀምሯል ከጠራ አንድ እስከ ይካጅ ሳያቀን መሆኑን ህብረተሰቡ ተስማምቶበት ያው ሙሉ በሙሉ ባይገኝም ጅማሮ ይታያል ነገር ግን ተጓዳይለት አለ ወይዘሮ አበባይቱ የዘንድሮ አመት የመጣው ርከድ እንዴው ምን ይመስልሻል? ምንም ምን ይመስለኛል? ወንዶቻችን ጋር ወተን ምንሰራ ደስ ይለኛል እና ስንወጣ ጎደሏችን እየበዛ የከረምንበት የከመር ነው ገለባ እሳር እየተበላ እየጎደለ ያገኘነው ነው እንጂ እሴት ወንዶች ወተን ምንሰራ ደስ ይለናል ልጆቻችንም ትምርት ሲሄዱ እንደዚያ ሲሉ እየጎደለብን ነው እንኳን ያ ደሮ ውሻው ውሃር ገንለት አልዋልነ ሙቶነ ምናገኘው እና አርከኑን ብንሰራ ደስ ይለናል እንግዲህ በመጀመሪያ ደረጃ በርከኑ ነው እርከኑ ሲጀመር
አጨደውም እርከኑም አንድ ላይ ነው ሚጀመር አንድ ላይ ነው ስለዚህ ወደ እርከኑ ሲሄድ በጣም አጨደው ይቀራል አስቸጋሪ ነው እርከን ስራ ያላቅጣጫ ለሰዓቱ ምንስ አዝመራ ባለበት ሰዓት እየታዘዝነ አዝመራችን ስነፋ በየከረም ነው የረገፈ እየቀረ ነው ከመጀመሪያም ጤፍ ዳጉሳችን ነው ከዚያም ቀጥሎ ደግሞ ሽምብራ ጓያለ ሁሉም ሁሉም እንደው ሌላ ያወዘተ አዝመራ አለ ስለዚህ ግን ህዝቡ ተወያይቶ የቀን እቅድ የቀን ማለት የወራት እቅድ ቢበጅበትና ያው እርከናችን ብንሰራ አፈራችን እንዳይደርሰው ሀገር እና እንዲያርገን መሬታችን ያው ለማፈሩ እሁዋ እንዳይሸረሽረው እና በዚህ ህዝብ እንዲጓይበት ነው ያልኩ እኔ የምናገረው ስለተ በርከን ስለተቀጡ ሰዎች ነው ስለተቀጡ ሰዎችም ሰዋጋ ሀጨዳ ጋር ተደራራቢ ሆኖ ለመጣው ስራ በየወቅቱ ቢሆን ይቀጡ አይገባም ነበር ስለዚህ ምን መሆን አለበት ህብረተሰቡ ተሰባስቦ መወሰን አለበት ተወሰነ በቃ ቢቀጣም ሊያማረር አይችልም አቅጣትም ሊደርስ አይችልም ተወሰነ ስለዚህ ህብረተሰቡ መወሰን ይገባዋል አንድ ባንድ ወጥቶ መስራት አለበት ያም ሲሆን ህብረተሰቡ ተስማምቶ የሚቀሩትን በቅጣት የወጡትን በማበራታት ህብረተሰቡ ያመነባቸውና የወሰነው ሲሆን ነው ከዚያ የህብረተሰቡ አምኖበትና ወስኖበት የቀረሰው ቢኖር ያን የሚያስቀጣው ራሱ ህብረተሰቡ የወሰነውን ቅጣት ይው እንደየቦታው ለምሳሌ ባለምበሩ ዙሪያ ኢንፎርሜሽን ሰማ ይው ባንድ ሰው ቀሪ 25 ብር ይባላል እንደኛ ደግሞ እንደ ድባሴ ፋጥራ ቀበሌ 10 ብር ለተፋሰሱ ወስኗል እንደገና ደግሞ እርከን በሚሰራበት ሰዓት በቂ መሳሪያ አይዘጋጅም ለምሳሌ እቃ ሲጠቅ እንደ ቃሰን ጠቅሳቸው እንደ ዶማ እንደ አካፋ ያሉ አይቀሩም በሰዓቱ አዎ ያ በሰዓቱ ሊቀርብ አይችልም ዘግቶ ይቀራል ስራውም ትክክል አይሰራም የሃቃ ማነስ የተነሳ አጥጋቢ ውጤትም አይሰጥም ደከም ያለ ነው እርከኑ ሃቀው ጉሊት እንደገና ደግሞ ችግኝ በችግኝ ተከላ ወቅት ጉድጓዱ በደንብ ተቆፍሮ ችግኙ ቶሎ አይመጣም የመዘግየት እንትን አለው ያንስ በሰዓት ቢመጣ ለህብረተሰቡ የለፋበትን በደንብ ቢተክለው አተከለው በሰዓቱ ጥቅምን በቶሎ ይሰጥ ነበር እኔ ደብሪት ወርቁ እባላለሁ ድባሴ ፋጥራ ቀበሌ ነው ያለው እገኛለሁ አዚ የከብት መኖን በተመለከተ ነው የምናገረው ችግኞችም በየወቅቱ ሲመጡ የከብት መኖን በየወቅቱ ይመጣሉ የጋን ጊዜ ውሃ ባለበት ወቅት ችግኞች ሲመጡ የከብቶች መኖ ሲመጡ ገደልን ቆፍሬ ማትከል ሀርከኔ ላይ ይቻለኛል አዎ በዛ ባሻገር ይሄ ልቅግጦሽ መታሰር ለምን ይበጀና ለምን ሰራቸው እርከኖች ለምሳሌ አሁን እርከን እየሰራና አለነ እርከን ለምን ሰራው እርከን ሁሉ ከብቶ ታሰረ አይሽረፈረፈብንም አይሰበርም አንድ አመት የሰራ ነው ለቀጣይ ለሁሉ ጊዜም ይሆንና ይሄን ታሳቢ ለርከኑም ጭምር ያግዘናል አቸግኝ ስራ ላይ ያው ይቀርዋል ምን ክትልትል የለውም ደረቀ አልደረቀ አሁንም ቀድምም ቢቆጣጠሩተኝ ሀሰርቶ ሲያበቃ ዙሮ ዞር ብሎ ለማየት ችሎት የለውም በቁጥጥር ቢሆን አሁንም ቀድምም የኔ ብለን ምን አሁንም መልመዱን አለ መልመዱን ብሎ የርከኑ ስራ ቁጥጥር አልተደረገለትም ቁጥጥር ሆኖ እርከን ተበጅቶ ችግኝ ተተክሎ ቢሆን ቁጥጥር ያጠራዋል የተጓደ ለምን ነው ህብረተሰቡ አሜን ብሎ ገና ያልተቀበለው በመሆኑ ነው ጥቅምና ጉዳቱን አልተረደው ስለዚህ መረዳት አለብን ነው ሌላው በቀበሌው ላይ ስንት የልማት ቡድን እንዳለ በመከፋፈል ሁሉም የቀበሌው ኗሪ የሆነው
የአፈርነ ህዋ ተበቀው ነ ሁሉ እንደሚጠቅም ይያወቀው ነው አሁን ደግሞ የኔ ብሎ ራሱ ቀርቦ ሴቱ ወንዱ ቀበሌውም ሆነ ምኑም ራሱ ወስኖ ያረገው እንደሆነ በቂ ጠቃሚ መሆኑን እዝው ያውቀዋል የተወሰነውን ነገር መስራት ዋዛ ፈሳዛ አሁን ይበላል ስብሰባ ይበላል ምን ይበላል እንክቴ አርጎ ራሱ ቆጭኖ ቢሰራ ሐለፈው ህልማትም ሆነ ሀምን እዝው የኔ ብሎ ቢሰራ እንደሚሻሻል ነው እሺ መሬት የፍየል ግንባር ታል ተቀራለይ የተባለበት ምክንያቱ እያየነው ነው ደርሰንበታል ለምን ሲባል የሰው ብዛት የተነሳ ነው ያው እንግዲህ ልሽኩኝ በአጻነት አባቴ ቡና ይዘውና እንደ አሰርኳ ያለች ይዘው ሲጠጡ ሲጫወቱ ሰማቸው ነበር ነው ልሽኩኝ እዚያች ተወተፊ ምን ሲሉ ሰማቸው አለው ቆዩ ለቆየ ሰው ተራራው ሜዳ ይሆናል ሜዳው እንትኑ አው ሜዳው ተራራ ይሆናል ሲሉ ነበር ያው ያነው ያሉት አልቀረም አባቶቻችን የተረቱ ደረሰ ያው ዛ የተራራው ተመንጥሮ ሜዳ ሆነ ያው ባሉ ድንጋይ ነው የቀረ ዛፍ ምናምን የሌለበት ምን ቢያብር አንበሳ ያስር እንደተባለው ሁሉ ተዋይተን የዚህን ጉዳይ ምንፈተው እኞች ራሳችን ህብረተሰቡ ነን እዋ የሚመጣው ሙያ እንትን ባለሙያ ጋር ግብርና ጋር ተዋይተንን ተዋይቶ ህብረተሰቡ በማንም ጠለቃ በህብረተሰቡ የሚገባ የለም ህብረተሰቡ ተዋይቶ መፍትሄ ቢሰጥበት እሺ እንደዚያው ነው የመፍትሄው ካዚው ሀኛ ነው ያለ እኛው ተዋይተን ነው የምንጨርስ Yeah.